ሰላም ሰላም ጥነስትልን ውድ የቻናላችን ቤተሰቦች፣ ከሰዓቱ መዝናኛ መረጃ ጋር የመጥቻለሁ። የመዝናኛ መረጃ ትኩረት የሚያደርገው በአርቲስት ሸዋፈራው ደሳለኝ ዙሪያ ይሆናል። በአርቲስት ሸዋፈራው ዙሪያ ምን አዲስ ነገር አለ ለምትሉኝ፣ እነሆ ዛሬ ከ9 ዓመት በፊት ጌታን የተቀበለበትን ጊዜ በባለፈው ሳምንት ማክበሩ ይታወቃል። በዚሁም እጅግ በጣም ደስተኛ እንደነበረና ዳግም የተወለደበትን ቀን ጀስት ጌታን ከተቀበለበት ቀን ጀምሮ መቁጠሩን እንደጀመረ ነው እና ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ከተቀበልኩበት ቀን ጀምሮ ሕይወቴ እድሜ አንድ የዛን ቀን ጀምሮ አንድ ተብሎ እንደተጀመረ ነው እንግዲህ አርቲስት ሸዋፈራው ደሳለኝ የገለጸው። ከዛ በፊት ግን ስም አርቲስት ሸዋፈራው ደሳለኝ ሳይሆን ሰይጣን ሸዋፈራው ነበር። አሁን ላይ ግን ፓስተር ዳዊት አማካይነት ጌታን ከተቀበልኩ በኋላ እነሆ ስም አሁን ላይ በትክክለኛው ሸዋፈራው ደሳለኝ፣ እድሜም 9 ዓመት ነው በማለት እጅግ በጣም በሚገርም ሁኔታ አርቲስት ሸዋፈራው ደሳለኝ ገልጿል። እንግዲህ አርቲስት ሸዋፈራው ደሳለኝ በተለይም በወንዶች ጉዳይ ቁጥር 1 እና 2 ላይ እጅግ በጣም በሚገርም ሁኔታ የኢትዮጵያን ባህል እንዲሁም ደግሞ የአኗኗር ስልትን ፍንትው አድርጎ በሚያሳይ መልክ ትወነው ፊልሙን ተውኖ በዛም እና በሌሎች ፊልሞች እጅግ በጣም ታዋቂ መሆኑ ይታወቃል። አርቲስት ሸዋፈራው ደሳለኝ ከዛም ባለፈ በሌሎች በድራማዎች እና እንዲሁም አጫጭር ቪዲዮዎች፣ አጫጭር ስራዎች እና በመድረክ ቲያትሮችም ጭምር እንደሚሳተፍ ነው ያለኝ መረጃ የሚያመላክተው እና አርቲስት ሸዋፈራው ደሳለኝ እጅግ በጣም ደስተኛ ህይወት በአሁኑ ሰዓት እየኖረ እንደሚገኝ እና የህይወት ውሃ ምንጭ ኢየሱስ ነው፣ ይህንን ምንጭ ጠጥቼ ረክቼ ያለው አሁንም እስከ እድሜ ልክ ኢየሱስ ክርስቶስ ስር ጉያው ስር ሆኝ እቀጥላለሁ በማለት እንግዲህ ቁርጥ ያለ አቋም በማሳይ ራሱንና ህይወቱን እየመራ እንደሚገኝ ነው ሸዋፈራው ደሳለኝ። እንግዲህ ቆይታ በኋላ ወደ አገልግሎት እንደሚመለስም ተናግሯል። ነገር ግን አሁን ላይ በዩቱብና በተለያዩ ማህበራዊ ሚዲያዎች ላይ የተለያዩ ስራዎችን በመስራት ለመዝናኛው ኢንዱስትሪ የበኩሉን አስተዋጽኦ እያበረከተ ይገኛል። ነገር ግን አሁን ከዚህ በኋላ ወደ አገልግሎትም እንደሚገባ ነው የሚያሳውቀው እና ሸዋፈራው ደሳለኝ ከዛ በፊት የነበረበት ህይወት መልካም እንዳልነበረ ተናግሯል። እንግዲህ ሸዋፈራው ደሳለኝ ብቻ ሳይሆን በርካታ አርቲስቶች ጌታን ወደ ጌታ ኢየሱስ ክርስቶስን በመቀበል ወደ ወንጌል አማኝነት እየተቀየሩ ይገኛሉ። አርቲስት ሸዋፈራው ደሳለኝ ብቻ ሳይሆን ሌሎችም አርቲስቶችም አርቲስት ያልሆኑትም ከሃይማኖታቸውን እየቀየሩ አሉ። ከእነሱም መካከል አንደኛ ሶፊያ ሽባባው ነው። ሶፊያ ሽባባው እጅግ አነጋጋሪ የሆነች አሁንም እንግዲህ ልቧ በተለያየ በሁለት ቦታ አላት ተብሎ በምትታማው ሶፊያ ሽባባውም ከዚህ በፊት የኦርቶዶክስ እምነት ተከታይ ነበረች። አሁን ላይ ወደ ፕሮቴስታንት እምነት ተቀላቅላ የተለያዩ ዝማሬዎችን በመዘመር ጌታን እያገለገለች እንደምትገኝ ነው። እንግዲህ ሌላኛዋ ዘሪቱ ከበደ ነች። ዘሪቱ ከበደ በጣም በሚገርም ሁኔታ ህይወቷ ሰላም አላገኘም። በጣም ብዙ ነገር አላት። ነገር ግን ያ ያላት ነገር ሙሉ ምንም አይነት እርካታ ስላለሰጣት ወደ ኢየሱስ ክርስቶስ መጣች። አሁን ላይ ሰላምን አግኝቻለሁ በማለት እጅግ በጣም በሚገርም ሁኔታ ከተለወጡ አርቲስቶች መካከል አንዷ ዘሪቱ ከበደ ነች። ዘሪቱ ከበደ በእውነት እጅግ በጣም እየተለወጠችና በእርግጥም ከዛ በፊትም ያን ያክል ጫፍ የወጣ ስነ ምግባር የጎደለው ባህሪ የላትም። ነገር ግን አሁን ላይ ግን ጌታ ኢየሱስ ክርስቶስን ከተቀበለች በኋላ ህይወት ሙሉ በሙሉ ተለውጧል በማለት እንግዲህ በእያንዳንዷ ቀን የምትፖስተው በቲክቶክ፣ በዩቱብ ቻናል እንዲሁም ደግሞ በማህበራዊ በሌሎች ፌስቡክ እና በሌሎች ሚዲያዎች ላይ የምትፖስተው አጠቃላይ ከኢየሱስ ክርስቶስ ሰላም ኢየሱስን በመከተሏ ሰላም እንዳገኘች ነው እየገለጸች የምትገኘው። ሌላኛው ደግሞ ዘርፈ ከበደ ነች። ዘርፈ ከበደ ከዚህ በፊት ዘፋኝ፣ ከዛ መሀል ላይ ደግሞ የኦርቶዶክስ እምነት ተከታይ ነበረች እና እንዲሁም ከዘፋኝነት ወደ ኦርቶዶክስ ከዛ ወዲህ ደግሞ አሁን ፕሮቴስታንት የሆነች
ነችና ዘርፍ የከበደም አሁን ላይ እጅግ በጣም ደስ በሚል ሁኔታ ጌታ ኢየሱስ ክርስቶስን እያገለገለች እንደምትገኝና እንዲሁም ደግሞ እዛ አካባቢ ላይ የምታየውን የመልካም አስተዳደር ችግሮችን እንዲሁም የተለያዩ ብልሹ አሰራሮችን እዚሁም ሆና ስትታገል ቆይታለች። እናም አሁንም እየታገለች ነገር ግን አሁንም በወንጌል አማኝነት ቀጥላለች። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጋ ከተቀበለች አንዷ ሌላኛዋ ዘሪቱ ከበደ ነች። እንዲሁም ቸሊናም በተመሳሳይ ዘፋኝ ነች። እቺ ዘፋኝ ዘፈን በቀኝ ብላ ጌታ ኢየሱስ ክርስቶስን ከተቀበለች አንዷ አርቲስት ቸሊና ነች። ቸሊና እንግዲህ እጅግ በጣም የናጠጠና እንዲሁም በተለያዩ ፊልሞች በተለያዩ ዘፈኖች ራሷን የምታሳይ ነገር ግን በኋላ ላይ ግን ምንም ያ ትርጉም እንዳልሰጣት በማወቅ ወደ ኢየሱስ ክርስቶስ የተመለሰች ነችና ሌላኛው